አደራችሁ ተመርካቾቻችን ዛሬ ከአቶ ሽሎሞ ጋር የምናደርገውን ፕሮግራማችን ለየት ባለ ሁኔታ ነው እንግዲህ እና ከሄደው አቶ ሽሎሞ ካጠገብ የለም ስለዚህ በስልክ ከኛ ጋር አብሮ ይከታተላል በዛሬው ለት እንግዲህ የምናደርገው ውይይት በእስራኤል ሀገር ያለው የዋጋ ንረትና የዋጋ ውድነት የኑሮ ውድነት ይሄን በተበለከተ እንወያያለን በተለይ ቤቶችን በተበለከተ የቤት ግዢ ዋጋ በጣም ሰማይ ላይ የደረሰ ነው በዚህ አመት ብቻ ከ15 በመቶ በላይ ጨምሯል ይሄን በተመረከተ እንግዲህ መንግስት የሚወስደው እርምጃስ ምንድነው መጨረሻ ላይ ቤት መግዛት እንችላለን አንችልም የሚለውን ሁኔታም የምንመለከተው ይሆናል አቶ ሽሎሞ ጤና ይስጥልኝ ባልደረባዬ ዛሬ ከኔ ጋር አይደለም ካንተ ጋር ያው በሩቅ በሆነም በመንፈሳችን እንደከተለ በመንፈስ አብረን ያለ ነው በመጀመሪያ ደረጃ ተመልካቾቻችን አዳማጮቻችን መልካም አመት በዓል እንላለን የፋሲካ በዓል በጣም አስፈላጊና የእስራኤል ልጆች ከባርነት ነጻነት የወጡበት ቀን ነውና ከዚህ ተያይዞ ደግሞ ምናልባት ያለው የኑሮ ውድነትም ከዚህ ጋር የተያያዘ ይሆናል የሰው ልጅ ይሰራል ጥረት ያደርጋል ግረት ያደርጋል ሁልጊዜ የኑሮ ጭንቀት አለበት ያ ማለት የኑሮ ነጻነት አላገኘም ማለት ነውና ህዝባችን ወገናችን ደግሞ የሰላምና የጥሩ የተሰካከለ ኑሮ እንዲመኝለት እንዲኖር እያተመኘን በአጠቃላይ ግን ስንመለከተው እስራኤል ሀገር አሁን ያለው የኑሮ ውድነት እኔ እንደመስለኝ ከሆነ አንተ እንዳየው ከሆነ መንግስት ምን አይነት እርምጃ መውሰድ አለበት ነው በእርግጥ መንግስት እርምጃ መውሰድ አለበት ግን በአጠቃላይ በዓለም አቀፍ ደረጃ ያለው የኑሮ ውድነት ምንድን ነው ለምሳሌ ሩሲያ ያለው ጦርነት በተለያዩ ለምሳሌ ሩዝ ከሩሲያው ጦርነት ጋር ለምሳሌ ምን አቶ ሽሎሞ ላቋርጥና ከሩሲያው ጦርነት ጋር ምን ያገናኛል ሩሲያና በሩሲያና አንድ ግልጽ ለማድረግ በሩሲያና በዩክሬን መካከል የተጀመረው ጦርነት ያው ብዙም የዛሬ ሁለት ወር እንኳን አልሞላም የቤት ዋጋ ግን እየናረ የመጣው ከዚያ ቀደም ብሎ ነው እስራኤል ሀገር ውስጥ እንደሚታወቀው በመጀመሪያ ደረጃ የኑሮ ውድነት በሚመጣበት ጊዜ አንዱ በአንዱ ላይ ተጽዕኖ ያደርጋል ለምሳሌ የኮሮና በሽታ ያመጣው ዓለም አቀፍ የኢኮኖሚ ውድቀት ለምሳሌ የኑሮ ውድነትን እንዲቀየር አድርጎታል እንዲናር አድርጎታል እዚህ ሀገር ብቻ ሳይሆን በተለያዩ ሀገሮች ያ ብቻ ሳይሆን ደግሞ ለምሳሌ የዓለም ማርኬት የዓለም ገበያ ግሎባላይዜሽን ማለት ሁሉ ነገር አንዱ ተጽዕኖ ይፈጥርበታል ስለዚህ ከአንድ ከሆነ ቦታ ላይ ክራይሲስ በሚኖርበት ጊዜ ከሌላው ሀገር ሁሉ ያ ክራይሲስ ተጽዕኖ ይፈጥራል ለምሳሌ ያህል እስራኤል ሀገር ውስጥ ባለፈው አመት በኮሮና ጊዜ ቱሪስቶች እስራኤል ሀገር አይመጡም ቱሪስቶች ወደ እስራኤል ሀገር ወደ ውጭ አይሄዱም ከቱሪስት በተያያዘ የገቢ ምንጭ የነበራቸው ሰዎች ሁሉ ምንም ገቢ አልነበራቸው ዜሮ ነው የነበሩ ማለት ይቻላል ምሳዶች ሆቴሎች እነዚህ ሁሉ ኑሯቸው በጣም በጣም የተበላሸ ነበረ ሁለት አመት ማለት ነው አቶ ሽሎሞ ይሄ ደግሞ ቆይ አቶ ጋር የቤቱ ጉዳይ በተመለከተ የምታስታውስ እንደሆነ እነ ዳፍኒ ሊፍ ለምሳሌ ከሰላማዊ ሰልፍ አድርገው የዛሬ በ2011 አካባቢ ነው 11 ዓመተ ምህረት እነ ሽሙሊክ ለምሳሌ ከዛ በኋላ መንግስት መጣ መንግስቱ ሲገዛ ቆየ የኑሮ ውድነት ይሄ በነገራችን ላይ የኑሮ ውድነት ተመርኩዞ ደግሞ ሞሸ ካህሎን የሚባል ለምሳሌ ፓርቲ ሊኩድ ለቆ ፓርቲ አቋቋመ እኔ የኑሮ ውድነትን እቋቋመለሁ አለ የቤቱን ጉዳይ አወርደዋለሁ አለ አላለም አልተመቸም ስለዚህ ያ በአጠቃላይ መሰረታዊ ለመሰለ ያልተመቸው አቶ ሽሎሞ አሁን ከዚህ ላይ ላቋርጥና ይሄ ያልተመቸበት ዋነኛው ምክንያት ሞሸ ካህሎንና ሌሎችም ጥረት አድርገው የነበረ በተለይ አሁን ድሮ ተረፋይም የሚባሉ አሉ ማለትም ሰዎቹ ባለሀብቶች ቤት ገዝተው ዘግተው የሚያስቀምጧቸው ማለት ነው እነሱ ቤቶችን እየገዙ በሚያስቀምጡበት ጊዜ እዚህ ላይ የቤቱን ዋጋ ወይም ደግሞ ሰዎች ቤት መግዛት የሚፈልጉትን ቁጥር እየጨመረ ይሄዳል የቤቶች መጠን ደግሞ ዝቅ እያለ ይሄዳል ይህንን ለምሳሌ በተመለከተ በእነዚህ ቤቶች ላይ ግብር ለመጣል
ያን ህግ አቅርበው ነበር። ያን ህግ ማን ነው እንዳይስተላለፍ በክነሴት እንዳይስተላለፍ ያደረገው? የከፍተኛው ፍርድ ቤት ነው። ምክንያቱም እንደምባለው ከሆነ እነሱ ከሶስት ቤት በላይ ያላቸው ሶስት ቤት ያላቸው አሉ። ስለዚህ የነሱም ግብር ለመክፈል ስለማይፈልጉ ነው የሚባል ሁኔታ ነው እንግዲህ የነበረ። ሌላው በዚህ ላይ በእውነት ቤትን በተመለከተ አቶ ሽሎሙ ያልከው ቅድም ኮሮናን በተመለከተና ሌሎችም ደግሞ በዓለም ላይ የሚያደርሰው የተለያዩ ጉዳዮች እነሱም ደግሞ የዋጋ ንረትንና የተለያዩ ሁኔታዎችን ሊያመጡ ይችላሉ። ግን እስራኤል ሀገር ባለንበት ግን መንግስት ለምሳሌ የመሬቱን የምድርን የዋጋ ያንን ለምሳሌ አሁን ቢቀንሰው የቤቶች ዋጋም በዚያ ላይ አንደኛ በርካታ ቤቶች ይገነባሉ፣ ሁለተኛ ደረጃ ደግሞ የቤቶች ዋጋም ይቀንሳል። በዚህ ላይ መንግስት ምንም ስራ እያደረገ አይደለም፣ ጣልቃ እየገባ አይደለም። አቶ ጋቢ ይኸውልህ፣ የቤትን ጉዳይ በተመለከተና በተለይ ናድላን የሚባለን ሪል ስቴትን በተመለከተ በአንድ ዓመት በአንድ ቀን በሁለት ቀን የምትፈታው ችግር አይደለም። መሰረታዊ የሆኑ መፍትሄዎች መፈታት የሚገባቸው የነበረ ከ20 ዓመት ጀምሮ በነበረው የኢኮኖሚ አወቃቀርና አካሄድ ጉዳይ ነበረ። በዛ ላይ አውለ ከፍተኛ ፍርድ ቤቱ ህግን አናላይሲስ የሚያደርግ ነው፣ የሚተረጉም ነው። ለምሳሌ የክነስት አባሮች ግን እኮ ህግ ሊደነገግ ሲል እንዳይደነገግ የራሱ እንቅፋት እየሆነ ነው። ይኸውልህ ለምን መሰለ፣ አንዱ ህጉ አንዱን ህግ ለምሳሌ የሚቃወም ከሆነ ወይም የሚጥስ ስለሆነ ለምሳሌ ምን ይቃወማል? ለምሳሌ ይሄ ለምሳሌ ቢደነገግ ሶስት ቤት ያላቸው ሰዎች ግብር እንዲከፍሉ ቢደረግ ምኑ ነው ለምሳሌ ያን መንግስት ህግ ክነሴት መደንገግ ይችላል። ያን መደንገግ የሚችለው ምንድን ነው? የአንዱን መብት የማይነፍክ አንዱን መንግ የሚያከብር የሚደረገው ደግሞ የክፍያ የሚደረገው ቀረጥ ደግሞ እኩል ቀረጥ መሆን አለበት። አንዱን የሚጎዳ አንዱን የሚጠቅም መሆን የለበትም። ስለዚህ አስራ ሶስት ዓመት እየተገባደደ ነው። አቶ ሽሎሞ አስራ ሶስት ዓመት ያላደረጉትም በዘጠኝ ወር ውስጥ ማድረግ አይቻልም። እሺ እንግዲህ እንቀጥልበታለን። አቶ ሽሎሞ አሁን ሁለተኛው ርዕሳችን ደግሞ በአሁን ያለው የደህንነት ጉዳይ እና ሀራባይት አካባቢ የሚካሄደው ይሄ በተለይ የአረቦች ሁከትና የእስራኤል መንግስት ጉዳይ ነው። አሁን የእስራኤል መንግስት እንደምናየው ከሆነ ተይዞ ያለው ጉሮሮውን ታንቆ ያለው በራም ፓርቲ በሚባለው በእስልምና ሃይማኖት የሚከተሉ አቶ ደግሞ በእነሱ አማካኝነት ነው። ስለዚህ አሁን ያለው የደህንነት ጉዳይ አስጊ ነው። እንደገና የመንግስቱ ጉዳይ ደግሞ በጣም የተረጋጋ አይደለም። እያንዳንዱ የፓርላማ አባል ተነስቶ መንግስት የሚነድበት የሚያፈርስበት ሁኔታ ነው ያለ። ይህ ከሚሆን ለምን ሌሎቹ ለምሳሌ ከአረቦች ጋር ከእስልምና ሃይማኖት ከሚከተሉ ጋር እነሱ ጋር መንግስት ከማቋቋም ለምን ከቢንያም ናታንያው ጋር ወይም ከሌሎች ጋር ለማቋቋም አልፈለጉ? ይሄ የፖለቲካ አዝማማ ያላቸው ሰዎች ወይም አንተ ለምሳሌ የምትፈልገው ነገር ሊሆን ይችላል። እኔ የምፈልገው ሳይሆን ያለው ሁኔታ ስንመለከት ቢንያሚን ናታንያው ጠቅላይ ሚኒስትር ሆነው 13 ዓመት ገዙ በኋላ ከዛ በኋላ አልሆንላቸው ብሎ ጓደኞቻቸው እየጣሏቸው ሆኖ በየአመቱ ሁለት ጊዜ በአራት ጊዜ ምርጫ ወስደውናል። ምንም ውጤት ሊመጣ አልቻለም። በነገራችን ላይ ቢንያሚን ናታንያውም ረአምንና የአረሽማም ሱተፌት እነሱ ሙሉ ሲጠቀምባቸው ነበር ለራሱ ለፖለቲካው። ሆኖም ግን በነገራችን ላይ በምንም ተአምር ሊሆን የማይቻለው የሀገሪቱን ጸጥታ በተመለከተ ወታደሮች፣ ፖሊሶች በሚያደርጉት ሂደት በሚፈልጉት ነገር ጉዳዩን እየተከታተሉ ነው፣ እየሰሩ ነው። አንድ ትላንትና አንድ ሚኒስተር ያለው ነገር አለ። በእኔ በኩል መንግስቱን መውደቅ ይችላል፣ ረአምም ከፈለገው መውደቅ ይችላሉ። ያንን ደህንነት በተመለከተ ከፖለቲካ ጉዳይ በላይ ነው። የትኛው ሚኒስተር ነው እንደዚህ ያለው? ናክማን ሻይ ነው እንደዛ ያለው። ሰምቼዋለሁ፣ በሬዲዮ ነው እንደዛ ያለው። እንደዚያ ሲል ሰምቼዋለሁ። አሁንም ቢሆን ደህንነትን በተመለከተ የሀገሪቱ ጸጥታ ጉዳይ በተመለከተ ያ በምንም ታምር ከፖለቲካ ጋር ሊያያዝ አይችልም። አሁን የሚፈልጉት ምን መሰለ፣ ለምሳሌ የቀይ ክንፎች ለምሳሌ አቶ ሽሎሞ እንግዲህ አሁን እሱም እንግዲህ ቅድም እንደጠቀስ ነው በስልክ ላይ ስለነበረ አሁን ትንሽ አልሰማው ነው። እየሰማኝ ነው አቶ ሽሎሞ ነው ማለት መንግስትን መደገፍ አስፈላጊ ጸጥታን ጉዳይ በተመለከተ ግዴታ
እና ሊኩድ ወይም ሌሎች ፓርቲዎች ውስጥ በተው አባል መሆን የለባቸው። ስለዚህ ይህ ጉዳይ ስላለ እኔ እንደሚመስለኝ ከሆነ የጸጥታ ጉዳይ በተመለከተ መንግስቱ የራም የሚባለው የፓርቲ አባላት አባል ናቸው አባል አይደሉም የሚለው ጥያቄ በምንም ታምር ከአጀንዳ የለም፣ ከአጀንዳ ሊቀርብም አይችልም። እሺ እሺ፣ አቶ ሽሎሞ ይሁን። በመጀመሪያ ደረጃ እንግዲህ በትላንትናው ዕለት የራም ፓርቲ የወሰኑትን ውሳኔ አንተም እንደሁሉ ተመልክተሃል። በዚህ ውሳኔ መሰረት የእስልምና ሃይማኖት ተከታይ የሆነው አሹራ የሚባለው የመንፈሳዊ ድርጅት ወይም ደግሞ ምክር ቤት በክፋር ካሰም ተሰብስበው እነሱ አሁን ለጊዜው የመንግስቱ አባል ከሆናችሁት በጊዜያዊ ሁኔታ ራሳችሁ እንድታገሉ ብለው ትዕዛዝ ተሰጧቸው፣ ራሳችን እናገላለን፣ በዚህ መሰረትም በክኔሴትም ከመንግስቱ ጋርም ያለንን ግንኙነት ለጊዜው አቋርጠናል ብለዋል። ይህን ያቋረጡበት ወይም ደግሞ ያሉበት ምክንያት ምንድን ነው? በኢየሩሳሌም ኤላክሳ ብለው በሚጠሩት መስጊድ በዚህ አካባቢ የሚደረገውን ሁከት ወይም ደግሞ የሚደረገውን ፖሊስ የሚወስደውን እርምጃ በተመለከተ እንቃወማለን በማለታቸው ነው። ይህ ምንድን ነው? በደህንነት ጉዳይም ጣልቃ እየገቡ ነው ራም ፓርቲ። ከዚህ በፊት ያሉት ምንድን ነው? ህዝባዊ የሆነና የዜጎችን መብት የሚያስከብር ሁኔታ ያን እንመለከታለን፣ ሌላውን ግን በደህንነት በኩል ግን ብዙም ጣልቃ እንገባም ብለዋል። አሁን ምንድን ነው የሆነው? ምንድን ነው ጠቅላይ ሚኒስትር አቶ አንዴ ጠቅላይ ሚኒስትር ቢንያም ናታንያሁ ብዬ ነበር ለትንሽ ግን አይደለም። ጠቅላይ ሚኒስትር ናፍታሊ ቤኔት አሁን ይህንን የራም ፓርቲ በሚወስኑበት ውሳኔ መሰረት ያን ተመልክተው የወሰዱት እርምጃ የለም። ያይር ላፒድም እህዶ አሁንም ከእግራቸው እየወደቁ ያለበት ሁኔታ ነው ያለ። እስከ መቼ ድረስ ነው እንደዚህ የሚቀጥል? አሁን ለዚህ ትንሹ ነገር እንደዚህ ከሆነ ሌላ ጠንካራ ጦርነት ቢመጣ ምን ሊሆን ነው? አቶ ጋቢ እንደግር ያለው ደህንነትን በተመለከተ ጸጥታን በተመለከተ ኢየሩሳሌም በተመለከተ ማንነትን በተመለከተ የፈለገ ፖለቲካ ፓርቲ ቢሆንም መንግስቱ ከኳሊሽኑ አባልም ሆነ አልሆንም ምንም ጥያቄ ሊያመጣ አይችልም። ነገሩ ግን አንድ ነገር ግን አለ። 13 ዓመት 16 ዓመት 17 ዓመት የፍልስጤምና የእስራኤል ችግር ከዚህ ዓለም የተወገደ መስሎ የሚታያቸው ሰዎች አሉ። ይሄ ችግር አብሮን ያለ ነገር ነው የሚባለው እንዴት ነው? ፍልስጤሞችና እስራኤልን በአጠቃላይ ሰላም የሚባለው ነገር ሊመጣ ስለማይችል ስታቱስ ክቦ ወይም እንዲህ እንዳለ መቀጠል አለብን ነው ሎ አይደለም። ስለዚህ አንድን በሽታ አንተ ለምሳሌ በሽታው በሚኖርበት ጊዜ በሽታው ሳይሳፋ በሽታው እንዴት ነው አሁን ለምሳሌ ማከም እንችላለን? ቆይ አቶ ጋቢ፣ በሽታው እያለ ያን በሽታ ማትቋጨው ከሆነ መጨረሻ ላይ በሽታው አንተን ይቋጭሃል። ስለዚህ አሁን የፍልስጤሞች ጉዳይ ያለው ችግሩ እንዴት ነው? እኛ ማለትም በነገራችን ላይ አንድ መሪ ማለት ጸጥታ ባለበት ጊዜ ውጥርጥር ባለበት ጊዜ ነው ለአንድ ችግር መፍትሄ መፈለግ የሚገባው። መፍትሄ አልፈለጉም። ስለዚህ ለያ ነው ነገሩ። ይሄ አንዱ። ሁለተኛ ደግሞ የኢየሩሳሌምን ጉዳይ ሁልጊዜም ቢሆን ጠብ አለ፣ ሁልጊዜም ቢሆን ጭቅጭቅ አለ። ባለፈው ታስታውስ ይህ መንግስት ከመቋቋሙ በፊት በናታንያሁ መንግስት ጠቅላይ ሚኒስትር እያለ ሐማሶች ሁሉ ሮኬት ኢየሩሳሌም ሁሉ ተኩሰው ነበር። የአረቦች ሁሉ ተፈንግለው በጣም ገንፍለው ወጥተው ነበር። በአጠቃላይ ግን ቢሆንም መንግስት ማለት አንድን ነገር ማረጋጋት ማረጋጋት እኮ ከእሳት ላይ ዘይት መጣል ሳይሆን ነገሩን የሚረጋጋበት መንገድ መፈለግ አለባቸው። ይሄ የጸጥታ ኃይሎችም ኃላፊነት አለባቸው፣ ፖለቲከኞችም ኃላፊነት አለባቸው። ይሄ በትክክል የጸጥታ ኃይሎችም በመጀመሪያ ደረጃ እነሱ ጸጥታን ማምጣት አለባቸው። የእስራኤል ህዝብ ወጥቶ ጸሎትም የሚያደርስ ከሆነ ወደ ተቀደሰ ቦታ ደርሶ መመለስ አለበት። በሰሞን የምናየው ጉዳይ ግን ወደ ጸሎት የሚሄዱ ሰዎች እንዲሁ በአረቦች ሲደበደቡ ያየንበት ነው። በትላንትናው ዕለት በርካታ ወደ 20 የሚደርሱ አውቶቡሶች በተለያየ በከባድ ድንጋይ ሲወገሩ ያየንበትና ሰዎችም የቆሰሉበት ሁኔታ ነው ያለ። ይህን በተመለከተ ማለት ነው መንግስት እስካሁን ድረስ የሚወስደውን እርምጃ በመቃወም ይህ ለምሳሌ በሚሆንበት ጊዜ ማንጹር አባስም ሆነ የራም ፓርቲ ሌሎችም ቢሆን አይ የነሱን ነበር እረፉ፣ ይህን ማድረግ የለባቸውም ብለው ማወገዝ የነበረባቸው። ግን ይህንን ለመከላከል የጸጥታ ኃይሎች በሚነሱበት ጊዜ አይ ጠቅላይ ሚኒስትሩ እነዚህን ሰዎች ማለትም የጸጥታ ኃይሎችን
እጅና እግራቸውንም ኮርኩሞ ማይስ ከሆነ መንግስቱን እንበታት ነው አለን የሚል ሁኔታ ነው ያለ። ሌላ የነሱ ብቻ ሳይሆን አዎ አረጋ አቶ ሽሎሞ እነሱ ብቻ ሳይሆን ዮርዳኖስም ሌሎች የአረብ ሀገራትም በዚህ ላይ እነሱም ተሳትፋቸውን ያሳዩ። ለምን በትራንትራ ለምሳሌ ያየነው ሶስት የሃይማኖት ሰዎች ወይም ይሁዲዎች ሲሄዱ እንዴት ሆኖ በአሰቃቂ ሁኔታ እንደተደበደቡ ያን ሁሉ ስናይ እንዴት ዓለም ይህን አያወግዝም? ለምሳሌ ሁልጊዜም የፍልስጤም ችግር መፍታት አለብን እንላለን። እኛ እኮ ችግሩን ለመፍታት እንፈልጋለን። ፍልስጤሞች ግን እነሱ አገር አይደለም የሚፈልጉ። አጠቃላይ ሽሎሞ አንተንም እኔንም አጠቃላይ እዚህ ያለውን ይሁዳውያንን ከእስራኤል አውጥተው ወደ ባህሩ መወርወር ነው የሚፈልጉ። ችግሩ እንዴት ነው የሚፈታው? አቶ ጋቢ አንድ ጠቅላይ ሚኒስትር ነበር እስራኤልን ሀገር ያቋቋመት ቤንጎሪዮን የሚባል ሰው የተናገረው ለ አንድ መሰረታዊ ነገር አለ የተናገረው። ምን አሉት? እንዴት ነው በዓለም አቀፍ ያሉ ትሮች አረቦች እስራኤልን ይቃወማሉ ይሄን ያደርጋሉ ምን ማድረግ አለብን አሉት። የተባበሩት መንግስታት ሁሉ እኛን ያወግዙና ምንድን ነው አሉ። ሎ ሀሾ ማኦምሪ ማጎይም አኺ ሀሾ ማኦሲ ማይሁዲ ያ ማለት ምን ማለት ነው? ዋናው ቁም ነገሩ እነሱ ምን አሉ ምን ተናገሩ ሳይሆን የኛ የጸጥታ ኃይሎች ምን አይነት እርምጃ እየወሰዱ ነው። ለምሳሌ ያህል በዚህ ባለፈው ወር ውስጥ በተደረጉት ወደ 11 መንግስቱን ነው እንጂ የጸጥታ ኃይሎች እኮ ተዚህ ላይ ችግር የለብንም መነሱ ጋር። አይ መንግስትን እኮ የጸጥታ ኃይሎችን የሚያግዛቸው መንግስት ነው። መንግስት ለምሳሌ አታርጉ ብሎ ሊያዘመቸውም ይችላል፣ ግን የመንግስት እንደዛ እያዘዘ አይደለም። ስለዚህ የጸጥታን ጉዳይ በተመለከተ በአረቦችና በእስራኤል ያለው ጉዳይ ምንጊዜም ቢሆን በነገራችን ላይ የግራ ክንፍ የቀኝ ተብሎ ታስቦ አይታወቅም። ግን አሁን ያሉት የኦፖዚሽን ፓርቲዎች የሚሉት እንዴት ነው እነሱ ያልሰሩትን በአንድ ቀን ውስጥ ከአረቦች ጋር የነበረውን እሳት አቀጣጥለው 13 ዓመት ደፍነውት ቆይተው አሁን አንዳንድ ጭረት በሚኖርበት ጊዜ ዞሮ ዞሮ ሂደው የአረብ ፓርቲ አባላቶችን እነሱን ማውገዝ እነሱን መውቀስ መንግስቱ በእነሱ ላይ ስለሆነ ስለዚህ እንግዲህ ለማጠቃለል ለምሳሌ የሚያደረገው ፕሮቮኬሽን ኤላክሳ እየሄዱ ለምሳሌ እነ ቤንግቪር እነ ስሞርትሪች እያደረጉ እየሄዱ መሄድ ይችላሉ። ግዛታችን ነው መግባት ከየትኛውም ቦታ መግባት ይችላሉ። ስለዚህ እነሱ እኮ አላማቸው እኮ ለማቀጣጠል አይደለም። አላማቸው ለማቀጣጠል ሳይሆን እኛ ግዛታችንም በዚህ ላይ ማረጋገጥ ከቦታው ደርሰን ማረጋገጥ አለብን የሚል ነው። እንግዲህ ወደ ሶስተኛው ይህም ከዚህ ጋር የተያያዘ ሊሆን ይችላል። ወደ ሶስተኛው ራሳችን አሁን እንገባለን። ለምሳሌ አሁን በአሜሪካ በኩል ከይሁዳና ሰማሪያ የሚመረቱ ምርቶችን እነሱን ወደ አሜሪካ በእውቅና ሰጥተው እንዲገቡና እነሱም ደግሞ በዚያ በይፋ እንዲሸጡ ወይም ደግሞ በይፋ እንዲጠቀሙባቸው ብዙ ጊዜ እነሱ ፍላጎት አልነበራቸውም። ግን በዚህ በፋሲካ በዓል ጊዜ የአሜሪካ ማለትም በተለይ የዚህ የዲሞክራቲክ ፓርቲ አባል የሆኑትኝ ምክትል ፕሬዚደንት ካርሜላ ሃሪስ ከባላቸው ጋር ሆነው ባደረጉት ሌል ሴደር ወይም ደግሞ የፔሳህንን የፋሲካን አከባበር በዝግጅት ላይ በዚያ ላይ ባደረጉት ሁኔታ ከይሁዳና ሰማሪያ የተመረተ ወይን ከጠረጴዛቸው ላይ ታይቶ ነበር። ይሄም ደግሞ ማለትም ነገሩን ለማስተካከል ወይም ደግሞ ለተመልካቾቻችንም ግልጽ እንዲሆን የምክትል ፕሬዝደንቷ ባለቤት ይሁዲ ናቸው። ስለዚህ ይሄ መነጋገሪያ ሆኗል። ይሄ መነጋገሪያ የሆነበት ምክንያት ምንድን ነው? ለምን ከዚያ ከይሁዳና ሰማሪያ የሚመረቱ ምርቶች ለምን እነሱ ሱቅና ተሰጧቸው እንደፈለጉ በየትኛውም ቦታ እንዲሸጡ አይሆንም? ይሄ ሶስት ይህን ነገር በሶስት አይን መመልከት ይቻላል። በመጀመሪያ ደረጃ የትም ቦታ እኔ አንድም ጊዜ ቢሆን እስራኤል ሀገር በሚደረገው የኢኮኖሚ ማዕቀብ ይሁዳ በሾምረንም ሆነ አረቦች የሚያመርቱትም ሆነ እስራኤሎች ውስጥ የሚመረተው ምርት በሚደረገው ማዕቀብ ላይ በምንም ተአምር የውጭ ሀገር መንግስታትና የውጭ ሀገር ካምፓኒዎች እጃቸውን ሊሰጡ አይችሉም። ይህን በተመለከተ እስራኤል መታገል አለባት።
መንግስቱም ይህን ጉዳይ በተመለከተ መታገል አለበት። ይህ ላይ በነገራችን ላይ ይሄ የቀይ ክንፍና የግራ ክንፍ የሚያስ ጉዳይ ይላል። አቶ ሽሎሞ ይኸውልህ፣ አቶ ሽሎሞ አንዴ ከዛ ሁለት ትቀጥላለህ። ግን ይሄ የቀኝ ክንፍና የግራ ክንፍ ይላል። የግራ ክንፍ ሁልጊዜም በዚህ ላይ ማዕቀብ እንዲጣል ጥረት ነው የሚያደርጉት። የግራ ክንፍ በጣም አክራሪዎች አሉ፣ የቀይ ክንፍ አክራሪዎች እንዳሉ። እነሱን አይደለም እኔ የማየው፣ ሜንስትሪም ረጋ ቋይ ሜንስትሪሙ ዋናው። ይኸውልህ ችግሩ እኮ ቅድም ከተነጋገርነው ነገር ጋር የተያዘ የፍልስጤም እና የእስራኤል ችግር እስካልተፈታ ድረስ አንዳንድ ጊዜ ነገሩን በአክራሪነት የሚያዩ ሰዎች አሉ፣ በለዘብተኝነት የሚያዩት አሉ፣ በፕሮቮኬሽን የሚያደርጉ አሉ፣ በእኛ በኩልም በአረቦች በኩልም። ስለዚህ የሃሪስ ባለቤት ይሁዲ መሆኑ በይሁዳ በሸምሮን የሚመረተውን ዋይን ከጠረጴዛ ማድረጉ እኔ እንደሚመስለኝ ከሆነ እንደ ጥሩ ነገር መታየት አለበት። እና ግን ያ ማለት እስራኤል ከፍልስጤሞች ጋር መነጋገር ለችግሩ መፍትሄ ማስጠት ቢያንስ እንኳን ለማረጋጋት እኛ ሰላማዊ ኑሮ ከአካባቢ እንድንኖር የማድረግ የዲፕሎማሲ ስራዎች መሰራት አለባቸው። ግን ከኢኮኖሚ ማዕቀብ ጋር በምንም ብታምር ይገናኝ አይደለም። አንዳንድ የግራ አክራሪዎችም አሜሪካ ቢሆን ጥላቻ ያላቸው አሉ፣ አንቲሸሚዎች አሉ፣ እስራኤልን የሚጠሉ አሉ። ከ330 ሚሊዮኑ ህዝብ መካከል ሁሉ እስራኤልን ይሁዲን ይወዳን ብሎ የሚገምት ካለን ተሳስተናል። እኛም እነሱም ከእኛ ደግሞ ሽሎሞ አንፈልግም። አዎ ከዚህ ላይ መቼም ዛሬ በስልክም ስለሆንክ ያው ብዙ ደቂቃ ላንተ ነው ያበረከት ነው። እዚህ ላይ ምን አለ መሰለ አሜሪካ ያሉት የግራ ክንፍ አይደለም የምንመለከተው። ቅድም እንዳልከው የመጀመሪያው ጠቅላይ ሚኒስትር ሌሎች አህዛብ የሚናገሩትን ሳይሆን እኛ የምንሰራውን ነው ማየት ያለብን ብሎ የተናገረውን ያንን እዚያ ላይም በማየት እዚህ እስራኤል ሀገር ያሉት እስራኤላውያን ሁነው የግራ ክንፍ አክራሪዎች የሆኑ እነሱ ከፍልስጤሞች ጋር ሰላም ለማምጣት የተለያዩ ማዕቀብ በይሁዳና ሰማሪያ አንደኛ እዚያ የሚኖሩትን ማስወጣት አለብን ነው የሚሉት። ሁለተኛ ደረጃ ከዚያ የሚመረቱ ምርቶች ደግሞ ወደ ተለያዩ ቦታዎች ሄደው እንዳይሸጡ፣ ማለትም ካልተሸጡ ደግሞ እነሱ የገንዘብ ትርፍ ካላገኙ ከዚያ ቦታውን ለቀው ይወጣሉ ብለው ስለሚያምኑ ማለት ነው። ያ ብቻ ሳይሆን ዩኒቨርሲቲ ጨምረው በዚያ ላይ ራሱ ማዕቀብ እንዲጣል የሚፈልጉ ናቸው። ለምሳሌ ዩኒቨርሲቲ የአሪኤል ዩኒቨርሲቲ የሚባለው እሱ አሁን ለምሳሌ ከእኛ ከእስራኤል ግዛት ትንሽ ወጣ ብሎ ነው በማለት ይህንም አሜሪካንንም አውሮፓውያንንም ሌሎችም እየወተወቱ ያሉ እዚው ይሁዳውያን የሆኑ የግራ ክንፍ አክራሪዎች እነሱ ናቸው ሁልጊዜም እያመጡ ይህንን ችግር ሌሎችም ችግሩን አጉልተው እንዲያዩት የሚያደርጉት። አቶ ጋቢ በመጀመሪያ ደረጃ እስራኤል ሀገር የዲሞክራሲ ሀገር ናት። እያንዳንዱ ዜጋ ዲሞክራሲ ስለሆነ እኮ ታዲያ ለራሳችን ለማጥፋት መሯሯጥ የለብንም። አንተ ተናግረሃን፣ እኔ ደግሞ ልናገር። ዲሞክራሲ ማለት አንዳንዴ አንተ የማትስማማበትን እኔ ማለት የሚስማማበትን ነገር ለመስማትና ለማሰማት ነው። ከዚህ ውጭ ደግሞ ልክ በዚህ በኩል እንደዚህ እንዳለ ሆኖ ለምሳሌ ይሁዳ በሸምሮኑ ደግሞ ያሉት በጣም የቀኝ አክራሪዎች አረቦችን እናጥፋ፣ እናባራቸው፣ በአውቶቡስ እየጫን እንስደዳቸው፣ ከዚህ ሀገር ምንም ያደርጉት ነገር የለም፣ የእነሱ መሬት የላቸውም እያሉ የሚናገሩም አሉ። ስለዚህ እኛ ማየት ያለብን በግራ በኩልና በቀኝ በኩል ያሉትን አክራሪዎች ሳይሆን ሜንስትሪሙ ዋናው ህዝቡ ምን ያስባል። መጨረሻ ላይ ውሳኔውን መንግስት ነው የሚወስነው። መንግስት የወሰነ በዲሞክራሲ የተመረጠ መንግስት የሚወሰነውን ውሳኔ መተግበር ነው። ስለዚህ ከሰነበተ መንግስቱ ከሰነበተ አሁን ወደ ማጠናቀቅ እየሄድን ነው። መንግስቱ አይወድቅም፣ አይዞ ግድ የለህም። አቶሎ ብለህ አንተ አታንጨብጭብ። ይህ መንግስት ይወድቃል ብለህ የምታስብ ከሆነ ተሳስተሃል። ራም አሁን ያደረጉት የፖለቲካ ጨዋታ ነው። ከተረጋጋ በኋላ በሁለት ቀን አምስተኛ ወር ሮማዳን ያልቃን፣ ነገር አረሙ ያልቃን፣ ክነሴትም ስራውን ይጀምራል፣ ባጀቱ ያልፋል። የ23ና የ24 ይሄ ነው እንግዲህ ሂደቱ። አዎ አቶ ሽሎሞ እንግዲህ ወደ መጨረሻው ርዕሳችን እያለፍን ነው። አሁን እንግዲህ ያው ይህ በዓል የፋሲካ በዓል ከግብፅ የመውጣታችን ሁኔታና የእምነት ምሰሷችን የሆነው ከግብፅ የእስራኤላውያን ወይም ደግሞ እብራውያን የመውጣት ሁኔታ ነው። አሁን በዚህ በዓል ግን የምናየው ምንድን ነው? በፋሲካ ጊዜ በዛሬው ዕለት ለምሳሌ በትላንትናው ዕለትም
ከእስራኤል ወደ ግብጽ ነው ሰው እየተጓዘ ያለ ሆን ታባ ሲናይ በርሃ ወደ ለምቦታ ሁን እየሄደ ያለበት ሁኔታ ነው ያለበት በተለይ ቀጥታ በራራም ከተላቪ ወደ ሻርማሽ እየተካሄደ ነው በዚህ ላይ በሺ የሚቆጠሩ እስራኤላውያን ወደዚያ እየተጓዙ ነው እና ይሄ በእውነት ትንሽ የሚቃረን መስሎ አይታይም በግማይ ሰከን ለላ የሚቃረን ነገር አይደለም እንዲያውም ጥሩ ነገር ነው ምክንያቱም አንደኛ የሚያሳየው እንዴት ነው እስራኤል ከግብጾች ጋር ሰላም ስለፈጠረች ሰላም ስላለ ከግብጽ መሬት እየሄዱ ለመዝናናት ራሳቸውን ያና አካባቢ በጣም ጥሩ ቦታ ነው ቆንጆ ቦታ ነው ቤተሰባቸውን እዛው ለመዝናናት ስለሆነ እንዲያውም ደስ የሚያሰኝኝ የሚያስከፋ ነገር አይደለም ምክንያቱም ለነታችን አገንተን እና ከባርነት ቦታ አይደለም ይማለ ነው እሺ አቶ ሽሎሞ በመጀመሪያ ደረጃ በእውነት አንተንም አመሰግናለሁ ዛሬ ከጎን አብረን ባንቀመጥም ያው በስልክና እንዲሁ እኔም በስቱዲዮ ሆነን ሀገናይተናልና ላንተም ለቤተሰቦችን በሙሉ መልካም ባል እንዲሆንልህ እመኛለሁ ውድና የተከበራችሁ ተመልካቾቻችን በእኔና በአቶ ሽሎሞ ፕሮግራም ዛሬም እንግዲህ ተቀምጣችሁ እንዳያችሁትና ወደፊትም ደግሞ እንደምታዩት የበለጠም ሌሎችን ሰፋ ያለ መድረክ ይዘን ደግሞ ሌሎችንም በማሳተፍ የምንቀጥለው ፕሮግራም ይሆናል በዛሬው ዕለት ያካሄድነው ይህ ፕሮግራም እዚህ ላይ ነበረ ስለ ተመለከታችሁ ወይም ደግሞ ስለ ከተከታተላችሁ ከልብ እናመሰግናችኋለን መልካም አመት ባል እንዲሆንላችሁ እንመኛለን